እውነት ነው። እግዚአብሔር በል እግዚአብሔርን እኔ አላምን አባባ ሰላም ነው እንደምን ነው እንኳን አብሮ ኖሮ ይቅርና እንዴት ነው አባቴ ሰላም ነው አለ እንዴት ነው አለ ደህና ነው አለ እስቲ ግቡ ትንሽ ደቂቃ ያዋሩኝ ትንሽ ደቂቃ ያዋሩኝ ምን አለ ምን አወራ ምን አወራ ነገር የለም ኑ አለ ይግቡ ግድ የለውም ምን አለ ምን አወራ ይግቡ ይግቡ አባቴ ምን አወራ እሺ ንገሪ ምን አወራ እሺ ንገሪ እንዴት ነው አባቴ ተመስገን ክብር ይስፋ ጌታ አምላክ ክብር ይስፋ ኧረ እሱ ምን አለ ኧረ አባቴ ምን አለ በጣም ደስተኛ ነው ኧረ በጣም እያየሁት ነበርና ፀሐዩ ከባድ ነው ስራ እኔ እንኳን መኪና ውስጥ ቁጭ ብዬ እንኳን ይከብዳል ፀሐዩ እሱ ደግሞ ስራ እየሰሩ እዚህ ጥበቃ ነው የሚሰሩት ምን ያህል ይከፈሉታል? ውይ ምን ደግሞ ሳለ ሰበሮ ደህና ሰበሮ እንጂ ብር የለም። ስንት ብር ያገኛሉ? እሱ 2000 ብር መሰለኝ። ብቻዎት ነው የሚኖሩት ወይስ? ኧረ ትዳር አለ። የት ነው ያሉት እነሱ? አረጋኑ። ስንት ልጆች አሉት? ሁለት። ሁለት ልጆች። ጎበዝ አባት ነው እሱ። አሁን እርሶ እዚህ ምን ያህል ጊዜ ሆኖ ቴን ስራ ከጀመሩ? ሁለት አመት። ጎበዝ አባት ነው። ጠንካራ ነው ማለት ነው። እንዴት ጠንካራ ነው ያስታውቃል። እርሶ ግን እድሜው ስንት ነው? የእርሶ እድሜ አያውቁ? የክርስትና አባት ነው አሳደገ። ድሮ እናትና አባቱ ሲወራ ያለ ምንም አያውቁም ነገር የለም። እኔ ቅድም እንደነገርኩት ባላደራው እባላለሁ። ስሜ ባላደራ። የኔ ስም ባላደራው እባላለሁ። እሺ። እና እዚህ ሀገር ውስጥ እና ውጭ ያሉ ሰዎች እንደርሶ ላሉ ብርቱና ጠንካራ አባቶች፣ ጎበዝ አባቶች አደራ አድርስ እያሉ ይልኩኛል። እና አንተም ሰው እንደዛ ነው ጃኬት እየሰጠው እውነት ነው። እግዚአብሔር ይመስገን። እግዚአብሔርን እኔ አላምን። እውነቴን ነው። የምሬ ነው። ቆንጆ በኔ ከብዬ አለ። አረ እባክህ ቃላ አይቃለዳ እንዴ? ለእርሶ ነው አባቴ፣ ለእርሶ ነው የያዙት። በእግዚአብሔር በማርያም፣ አረ በማርያም አይገባም። እሺ አባቴ አይገባም። እውነቴ ነው። እውነቴን ነው። ቆንጆ በኔ ከፈልኩዋ ረብሳ ደረሰች። እውነት እግዚአብሔር ደርሶት ነበር። ደርሶ 40000 ምንድን ብሎ በሉ። ስንት ብር ነው ይሄ? እኔ ምን አውቃለሁ። አያውቁትም። 10000 ብር ነው ይሄ። 10000 ብር አንተ አድሜ ለስልም በቤት የማረ አድሜ ለስልም በቃ። እኔ አላመንም። እኔ አላመንም። እውነት ነው ይሄ? አዎ አባቴ እውነቴ ነው። እኔ አይደለሁም የሰጠሁት ይሄንን ገንዘብ የላከችሎት ይህንን ገንዘብ የላከችሎት ወለተ ስላሴ ትባላለች። እና እሷን ይመርቋት። መቤቴ ማርያም ጤና ልስን የኬሴ ውስጥ አውጥቶ የሰጠ መቤቴ ጨምሮ ልስን የርኩ ቦተ መቤቴ አብሮ ሄድ ይደግ ተባረክ። አሜን። ፍቅሬ ልስን ይህ መቤቴ ፍቅር ልስን የገርቤ የፈጣሪ መቤቴ ልስን። አሜን። አቀዮ ሲያከን አሜን። ገርቤል ሲያከን አሜን። ካለ ሲያከን አሜን። አምላከ ሲያከን አሜን። እንኡም እነ ያን ሮሞ ያን ሲዳማ ያን ወልታ ያን ሮሞ ሲያማ ገርስ አሜን። ለማ አደራታይ አሜን። ለማ ቁም ነገራታይ አሜን። ብቅል አሜን። ብቅል አንጨምታይ አሜን። አባባታይ አሜን። ኢትዮጵያ አገልጋሪታይ አሜን። ሲቪክ ዋቀዮ አባሪካ አባሪካ ለካ ነገር የተለው ቡለጭ ከየተገር ሲዛይ ቁጥሩ ይጣፍ። እሺ ጽፍ አለቀ። ምንም ማለት ነው። ጉባኤ አላመኑ አላመኑም። ያው ይቅጠጡት አብክ
أكايون أمال رب اللي زياك أمال اللي تلانك يا أقوبات آمين مرك آمين هيارين دي مكيرات رئيس أكايون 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 سيافرات وفت سيافرات آمين أنا أورانج إرقامات إبرقان أكايون سيافك أتار سيافك آمين أكاونت قطر هلوت من هل بات رسون ليلو يساووش ما أجز كفل لغو يبانك أكاونت هلوت هلين تستي أقوط هل أول ما أقوين أقوط هل كلا بالبين سرك لسي እሺ ንገሩኝስ የባለ ቤቱ የባለ ቤቱ አዎ የምንታይ እሺ 20 20 09 44 44 35 35 ቼከር እሺ ማን ነው ስማቸው አለሚቱ አለሚቱ የርሶስ ባዳ አ ባዳ በዳዳ አ ባዳዳ ጂማ እሺ ናባስ ምን አልባስ ሌሎች ሰዎች እርሶ ማገዝ ከፈለጉ በዚህ ቁጥር ይደውሉልዎታል እሺ ፈጣሪ ከርሶ ጋር ይሁን በጣም ደስ ብሎኛል ስለአገልግሎት አረ በማርያም አረ በመቤቴ አይገባ በእግዚአብሔር ችግር የለውም እሺ ናባስ ለካፎት አንድ ግዜ ለካፎት እሺ እሺ ምን ይበል ምንም ምንም አይገባ እግዚአብሔር ከርሶ ጋር ይሁን እሺ ብሩን እንዳይወስድቦት ይክተቱት ይክተቱት በቃ አላላ ይክተቱት ፈንጂታ አድርገው ቦርሳል እሺ እንደዚህ አስቀምጡ ሰዎች ካዩበት ይወስድቦታል አረ ማንም አይደፈሩም እዚህ ሰፈር እሺ እኔ አባልክ ፈትለው ቻው አረ ጉድ አባዬ ለቤቴ ማሪ ወጅናቡ አዳሪ ወጅናቡ ዳገር ግዴ ዋጋ ይዋ ጫካና ጉድስ ዋጋ ይዳ ወጅናቡ ታቦና ፍርተማ ፍሪ ወጅናዴ ማረም ወጅናዴ ደረጃ ደረጃ ረንገ አናር ግዴ ለሺ ዋጋ ይዳ ጉድስ አሜን ዋጋ ይዋ ከለማ ኢትዮጵያ ቡልቱ ሺ ጉድ አሜን ደባውት ሺ ቡልች አሜን ዳዋ ፋለን አቡበይ አሜን እናባት እጆት ልሳም እጆት ልሳም እሺ እሺ ናባስ አንጃ ቻው ደናውኑልኝ ቻው ቻው